ሻሎም፣ ይህ በሃይማኖት ተቋማት በታወጀው የአንድ ወር የጸሎት ፕሮግራም ላይ የምናስተላልፈው ፕሮግራማችን ነው። በዚህ ፕሮግራም እግዚአብሔር አምላክ በመሃል ላይ ጸጋና እውነትን ስበክ ብሎ በቤተ ክርስቲያን ላይ ስላለው የመለኮት ትክክለኛውን ስፍራና ቦታ ስለመያዝ እያስተማርኩኝ ነበረ። ጌታ እንዳለኝ ጸጋና እውነትን በመስበክ ብቻ ክርስቶስ ኢየሱስ በትክክለኛው የቤተ ክርስቲያን ጌትነትና ስፍራው ላይ መቀመጥ ይችላል የሚል እውነትን ነው በራእይ ውስጥ የተረዳሁት። ስለዚህ የእግዚአብሔር ጸጋን አዲስ ኪዳናዊ ሕይወት እንደዚሁም ደግሞ በክርስቶስ ኢየሱስ የተፈጸመውን እውነት ወደ መረዳት እንድንመጣ የእግዚአብሔርን ቃል ጥቂት እንማርና ከዛ በኋላ እንጸልያለን። ዛሬ የማሳያችሁ ስለ እውነት ነው። ቲቶ መጽሐፍ ላይ እንሄድና አንድ ትልቅ እውነትን ሐዋርያው ጳውሎስ ስላስቀመጠው ምስጢር እነግራችኋለሁ። መጽሐፍ እንደዚህ ይላል፣ ቲቶ ምዕራፍ 1 ቁጥር 1 የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ። ስለዚህ ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ። በዘመኑም ጊዜ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ይላል። ወገኖቼ እዚህ ስፍራ ላይ አንድ የተጠቀለለ ነገሮችን ሁሉ ሰብስቦ የያዘ አንድ ነገር አለ። እርሱም እውነት ይባላል። መጽሐፍ ሲናገር እዚህ ላይ እንዲህ ይለዋል፣ ልጀምረው ከላይ በእግዚአብሔር ለተመረጡት እምነት እንዲሆንላቸው። ተመልከቱ፣ አንደኛ በእግዚአብሔር ለተመረጡት ይልና እምነት እንዲሆንላቸው። ቀጥሎ የሚለውን ቃል ስሙ፣ በዘላለም ሕይወት ተስፋ። እምነት የሚሆንላችሁ የዘላለም ሕይወት ተስፋ ነው። የዘላለም ሕይወት የሚባለው የዘላለም ሕይወትን ተቀብለናል ወይንም የዘላለም ሕይወት አለን፣ የዘላለም ለጁ ያለው ሕይወት አለው የዘላለም ሕይወት እንዳገኝ ምን ላድርግ የምንለው ያንን የዘላለም ሕይወት ጋድ ካይንድ ኦፍ ላይፍ በእግዚአብሔር ዘመን በእግዚአብሔር ጊዜ በእግዚአብሔር የሕይወት ስርዓት ውስጥ መንግሥተ ሰማይ ብለን የምንጠራውን በዚያ ገብተን የምንኖረውን የእግዚአብሔር ሕይወትን ከእግዚአብሔር ጋር በአንድነት የምንኖርበትን እርሱ አባት እኛ ልጅ ሆነን በመንግሥቱ የምንኖርበትን ያንን ሕይወት ተስፋ አንድ ሲናገር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት። እዚህ ጋር ነው እንግዲህ ትልቁ የመጠቅለያ ምስጢር የሚመጣው። የዘላለም ሕይወት የሚባለው ገና ያልመጣ በክርስቶስ ኢየሱስ አሁን በእምነት የምንኖረው ስለዚያ ስለ ዘላለም ሕይወት ተስፋ እኛ እምነት እንዲሆንልን ስለ ዘላለም ሕይወት ተስፋ እምነት እንዲሆንልን ለተመረጡት ሲል በክርስቶስ ኢየሱስ ለምናምን እኛ አንድ ነገር አለን አለ። እንደ አምልኮት ሰዎች ሲያዩን ሃይማኖት ነው የምንመስለው፣ አምልኮት ነው የሚመስለው፣ አምልኮት የምናካሄድ ነው የሚመስለው፣ ወይንም የአምላክ ጨዋታ የምንጫወት ነው የሚመስለው ለአንዳንድ ኤቲስቶች የአምላክ ጨዋታ እግዚአብሔር አለ እግዚአብሔር እንደዚህ ምንል ነው የሚመስለው። ወገኖቼ እንደሱ አይደለም ነገሩ። ሐዋርያው ጳውሎስ እንደዚህ አለ፣ እንደ አምልኮት ያለውን አለ እንደ አምልኮት ይመስላል እንደ አምልኮት ያለ ነው፣ ነገር ግን አንድ ነገር ነው እውነት እንዲያውቁ እዚህ ጋር የቆመ ሰው ስለ ዘላለም ሕይወት ተስፋ
በእምነት ስለሚሆነው የህይወት ስርዓት ለተመረጠ የህይወት ክብርና ማንነት የሚያዩት ሁሉ አምልኮት የሚመስላቸው ነገር ግን ጳውሎስ ሲናገር እውነት ብሎ ይጠራዋል። እውነት እንዴ ይልንገራችሁ ሳይንስ እውነት የለውም። ፍልስፍና እውነት የለውም። የትኛውም ሃይማኖታዊ ወይንም ሰዋዊ አስተሳሰብ እውነት የለውም። አንድ ነገር እውነት ነው ብሎ ጳውሎስ ያጸናል። እኛ የተቀበልነው የዘላለም ህይወት ተስፋ ምድር የምታልፍበት ስርዓት ሁሉ የሚለወጥበት መንገድና አካሄድ እርሱ እውነት ነው። ለምሳሌ በእግዚአብሔር ቃል ሰማይና ምድር ቀልጠው ያልፋሉ፣ ዩኒቨርስ እንደ መጋረጃ ይጠቀለላል፣ ተጠቅልሎ ይሄዳል፣ ያልፋል፣ ይጠቀለላል፣ ሁሉ ነገር ይለወጣል፣ አዲስ ሰማይና አዲስ ምድር ይፈጠራል፣ ፍርድ ይሆናል፣ ሰዎች ከሙታን ተነስተው በእግዚአብሔር ፍርድ ፊት ይቆማሉ፣ ወደ እሳት ባህር ይጣላሉ። ወገኖቼ ይሄ ሳይንስ አይለውጠው፣ ፍልስፍና አይለውጠው፣ ቴክኖሎጂ አይለውጠው። የአዳም ልጆች ተባብረው የሚያመጡት ለውጥ የለም። ሰይጣን ሊለውጠው አይችልም። ይሄ ነው ትሩዝ። በቃ ይሄ ነው ትሩዝ። እውነት ተብሎ ሲነገር እንደ አምልኮት ላለ እውነት እንደ አምልኮት እንመስላለን። አሁን ቸርች ተሰብስበን ስንዘምር፣ ስንጸልይ፣ እግዚአብሔር ስንል፣ ጌታ ይፈውሳል ስንል፣ መጽሐፍ ቅዱስ ስንማር፣ ሰዎች በአይምሯቸው ውስጥ የሚያስቡን እነኚህ ሃይማኖተኞች፣ እነኚህ አምልኮት ያላቸው አምላክ አምላክ የሚሉ የጸሎት ስርዓት ምናምን፣ ይሄ በቃ ከነገር ጋር የሚያዝ ነው ወንጌል የሚመስላቸው። ስለዚህ ደግሞ እነሱ የራሳቸውን እዛ ጋር ሄደው ደግሞ የራሳቸውን አምልኮት፣ የራሳቸውን ሴሪሞኒ፣ የራሳቸውን ቤተ ክርስቲያን ድርጅት፣ ፖለቲከኛው ደግሞ እዚህ ጋር የፖለቲካ አማራጭ፣ ዓለም የምትሄድበትን መንገድ፣ አገር የምትለወጥበትን ምናምን ይላል። ፈላስፋው ደግሞ የህይወት ትርጉም ማለት እንትን ማለት እያለ ደግሞ ይተረጉማል። ሳይንቲስቱ ደግሞ ነገን አሻሽላለሁ፣ ቴክኖሎጂውን እለውጣለሁ፣ እንደዚህ ይላለሁ ብሎ እሱም ይሰራል። ነገር ግን እኛ መጽሐፍ ቅዱሱን የያዝን የእግዚአብሔርን ቃል የተቀበልን ይሄ ሁሉ የሚሉት ዓለም ተጠቅልሎ እንደሚያልፍ ሁሉ እንደተለወጠ እንደተቀየረ የሚያረጋግጥ እውነት ተቀብለናል። ሲያዩን አምልኮ እንመስላለን፣ ግን እውነት ነው የያዝነው። ሳይንሱ ምንም መለወጥ እንደማይችል እናውቃለን። በሌላ አማርኛ ሁሉ ነገር፣ የሁሉ ፍጻሜ፣ የሁሉ ነገር እውነት፣ የመጨረሻው ፍጻሜ፣ የተፈጸመው ሐሳብ፣ ድርጊት፣ እቅድ እርሱ እኛ የምንከተለው ጥበብ፣ እኛ የምንከተለው ቃል፣ እኛ የምንከተለው መርህ፣ እኛ የምንከተለው እቅድ እሱ ነው እውነት፣ እሱን ነው እውነት ብለን የምንጠራው። ዛሬ አንድ ነገር ይገባችኋል ብዬ አምናለሁ። ኢየሱስ ጸጋና እውነት ስበክ አለኝ። ጸጋና እውነት ጸጋን ስበክ ሲል የእግዚአብሔርን ብቃት፣ የእግዚአብሔርን ችሎታ ለእኛ በእኛ ውስጥ እግዚአብሔር የሚሰራውን የክርስቶስ የተፈጸመልንን ዋጋ በእርሱ ሥራ ብቻ የሚሆንን የሕይወት መካፈልና መውረስ ስበክ አለ። እውነትን ስበክ ሲለኝ ደግሞ ዋተ ትሩዝ፣ ትሩዝ ምንድን ነው? ወደ ውስጥ ገብቼ የማወራቸው በተለያዩ ቀኖች ይኖሩኛል። ነገር ግን ዛሬ አንድ መሠረት ላስቀምጥላቸው። እውነትን ስበክ ሲል ጌታ ሁሉ ነገር ምንም እንደሆነ፣ እንደተፈረደበት፣ ተጠቅልሎ እንደሚያልፍ፣ እንደሚሻር፣ ነገር ግን ከዛ በፊት እግዚአብሔር ምስክር ይሆን ዘንድ እውነትን ለዓለም እንደላከ፣ እውነት አንድ ብቻ እንደሆነ፣ ይሄም እውነት የእግዚአብሔር ቃል፣ የእግዚአብሔር ቃል ደግሞ እርሱም ኢየሱስ ክርስቶስ እንደሆነ
ስበክ፣ እውነትን ስበክ። ሌላ እውነት የለም። ሃይማኖት እውነት አይደለም። ፍልስፍና እውነት አይደለም። ሳይንስ እውነት አይደለም። ቴክኖሎጂ እውነት አይደለም። ሰይጣን እውነት አይደለም። በምንም ሁኔታ ውስጥ ሄዳችሁ እውነት ተብሎ ልትጨብጡት የምትችሉን ነገር የለም። ሁሉ ተወደደም ተጠላም ተቀበልንም አልተቀበልንም የሁሉ ነገር መጨረሻውና ፍጻሜው ምን እንደሆነ የተረጋገጠና ያለቀ ደግሞ ለሚያምኑት አዲስ ሰማይና አዲስ ምድር የሚያስገባው ተስፋ እውነት የእግዚአብሔር ልጅ ኢየሱስ ክርስቶስ የፈጸመው የእግዚአብሔር ቃል ነው። በልጁ የሚያምን የዘላለም ሕይወት አለው የሚለው ሁሉ ሊቀበሉት የተገባ እውነት ነው። እውነት ነው። ከዚህ ሌላ እውነት የለም። በልጁ የሚያምን የዘላለም ሕይወት አለው። ሞት ተሽሯል። ኃጢአት ተሽሯል። እውነቱ እሱ ነው ወገኖቼ። ሰይጣን ተሸንፏል። ጌታ ኢየሱስ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አለ። እውነት ነው አርነት የሚያወጣን። እውነት ካልገባን ሕይወታችን ሌላ ተስፋ፣ ሌላ አማራጭ፣ ሌላ ዕድል፣ ሌላ ሁኔታ ያለ ይመስለናል። ጌታ ኢየሱስ እውነትን ስበክ ነው ያለኝ። ከእውነት በስተቀር ምንም ሊሰበክ አይችልም። ወገኖቼ ኢየሱስ በቤተ ክርስቲያን ውስጥ ስፍራውን የሚይዘው እውነት በግልጥ መነገር ከቻለ ብቻ ነው። እውነት ካልተነገረ በሃይማኖት መቻቻል ውስጥ፣ በድርጅታዊ አሰራር ውስጥ፣ በዚህ ምድር ባለ ስኬት ውስጥ፣ በቴክኖሎጂ አስተሳሰብ ውስጥ እውነትን ልታውቁ አትችሉ። እውነት እሱ ጋር የለም። በፍልስፍናዊ አመለካከት፣ በአይዲያ አማራጭ እውነት የለም። ቆይ እንደዚህ ብዬ ልናገር እስኪ። እውነትን የመጨረሻ የፍጻሜ ዘ ፋይናል ወርድ የሚባለው ነው እውነት ብለን እንውሰድ። ፋይናል ወርድ። ፋይናል ወርድ ማለት ቃሎች ሁሉ ሲለዋወጡ ሲቀያየሩ ምንም ሲሉ የመጨረሻው ፍርድ፣ የመጨረሻው ውሳኔ እውነት ተብሎ ይጠራል። ፋይናል ወርድን ነው እውነት የሚባለው። እሺ፣ ፊሎዞፊ ፍልስፍና ፋይናል ወርድ መሆን ይችላል ወይ? እንውሰደው፣ እስከ ጥግ እንውሰደው፣ በትውልዶች ታሪክ ውስጥ ሁሉ እናሳልፈው። አሳልፈ ነው አምጥተን አንዱ ፍልስፍና ከአንዱ ጋር ሲጋጭ፣ አንዱ ሲቀየር፣ አንዱ ሲለወጥ፣ የህይወት ፍልስፍና በሚገጥሙን ሁኔታዎችና ነገሮች ትርጓሜዎችና የአይምሮ ስፋቶች፣ የጥበብ መጨመሮችና የእውቀት መጨመሮች ሲለዋወጡ፣ የህይወት ስርዓት ሲቀየር፣ ፍልስፍና ይቀየራል። ስለዚህ የትናንት ፍልስፍና ለነገ አይሆንም። የነገ ፍልስፍና ለዛሬ አይሆንም። ወገኖቼ ፍልስፍና ይቀያየራል። ፋይናል ወርድ አይደለም። ፋይናል ወርድ አይደለም። ሳይንስ በተጀመረው የሳይንስ ሂደት አካሄድ ግምት እያጠናን እየጠናን ስንሄድ ሳይንስ ፋይናል ወርድ ብሎ ያስቀመጠው የዩኒቨርስ ወይንም የቢግ ባንግ ቲዮሪ የፊዚክስ ቀመራቸው እንዴት ብሎ ነው የሚያልቀው? ምን ብሎ ነው የሚጨርሰው? ዩኒቨርስ በቢግ ባንግ እንደጀመረ ደግሞ በብላክ ሆል ይጠቀለላል። ብላክ ሆል ይፈጠራል። ምድርም ዩኒቨርስም ሁሉም እንደገና ሽሪንክ አድርገው ይጠፋሉ። ፋይናል ወርድ የላቸውም። ቴክኖሎጂ ቀይረን እንትን ብለን ምድርን ከመጥፋት አድነን ዩኒቨርስን ምናም የላቸውም። ዴይ ዶንት ሃቭ። እነሱም ያውቁታል። መጽሐፉም ፋይናል ወርዱም ይናገራል። ሰማያት በታላቅ ትኩሳት ይፈታሉ፣
ምድርና ሰማይ በሷ ውስጥ ያሉ ሁሉ ይበቀልጠው ይጠፋሉ። ሰማያት እንደ መጋረጃ ይጠቀለላሉ። ይጠቀለላ ቢግ ባንግ ቲዮሪ ላይ የሚነገረው ይሄ የብላክ ሆል ታሪክ ነገር ሁሉ ተጠቅልሎ ምን ይላል ያልፋል። የመጠቅለል ስርዓት ነው ያለው። ኢሳያስም ሲናገር ሰማያት ይጠቀለላሉ ይላል። ራይ መጽሐፍም ሰማያት እንደ መጋረጃ ተጠቅልለው አለፉ ይላል። ስለዚህ እንደ ብላክ ሆል ይጠቅልላቸው እንደ ምን ይጠቅልላቸው እሱ ፊዚካሊ ሲፈጸም የሚፈጸም የእግዚአብሔር አጀንዳ ነው። እግዚአብሔር ፊዚካሊ ነገሮችን ሲፈጸም ለምሳሌ ፀሐይን ሲያጠፋት ፊዚካሊ መጥፋት ስላለባት የሚያጠፋት የራሱ ሜቶድ አለው። በመንፈስ አይደለም የሚያጠፋት ፊዚካሊ ያጠፋታል። ምድር ስትጠፋ ፊዚካሊ ተጠፋለች። ለምሳሌ አንድ አስትሮይድ መጥቶ ምድርን ቢመታትና ባላንስ ሆነ ብሎ ብታረክ የምትጠፋበት መንገድ መምጣት አለበት አስትሮይዱ ማለት ነው። አይታወቅም እንዴት እንደምትጠፋ። ሶ ነገር ግን አንድ ነገር ይላል ተጠቅልለው ይጠፋሉ። ሶ ፋይናል ወርዱ ሳይንስ ይሄ ነው። ሃይማኖት ፋይናል ወርዱ ምንድነው? የፍርድ ቀን ይመጣል። ፍርድም የማያምኑ ሃይማኖቶች ደግሞ የሰው ፍጻሜ ይገለጣል። ምድር ታልቃለች፣ ትጨረሳለች። ስለዚህ ትሩዝ መሆን አይችልም። የፍጻሜ ቃል ይሄ ነው እውነቱ፣ ይሄ ነው መንገዱ፣ ይሄ ነው ስርዓቱ፣ ይሄ ነው ዘላለማዊነት። ስለ ዘላለም ህይወት አይደለም እንዳምልኮት ያለ የእውነት ቃል እንዳምልኮት ያለ የእውነት ቃል የእውነት እውነትን እንድታውቁ። ስለዚህ ፋይናል ወርድ የላቸውም። ሃይማኖት ፋይናል ወርድ የለውም። አንዳንድ የሃይማኖት መሪዎች ሲናገሩ ልክ እንደ ነቢዩ ዳንኤል ማለት ነው። ነቢዩ ዳንኤል ምዕራፍ 12 ላይ ሙታን ይነሳሉ፣ የበሰበሱት ይወጣሉ፣ እንዲህ ይላሉ አለና አንተም በክፍልህ ትቆማለህ ይላል። ስለዚህ የዳንኤል መቆሚያ ክፍሉ ነው። ዳንኤል በክፍሉ ላይ ነው የሚቆመው። አንዳንድ የሃይማኖት መስራቾች ይጽደቁ አይጽደቁ አያውቁም፣ ወይ በቀኝ ወይ በግራ እንደሚቆሙ በፍርድ ቀን አንተም በፍርድ ትቆማለህ የተባሉ አሉ። ወገኖቼ ፋይናል ወርድ በሃይማኖት ውስጥ መጨረሻውን የማያውቅ ነው። እኛ እውነት ይዘናል። እውነት አለኝ እኔ አሁን 100 ሚሊዮን ታይምስ የእግዚአብሔር ቃል የዘላለም ህይወት እንደተቀበልኩ በኢየሱስ ክርስቶስ አምናለሁ። ወገኖቼ አምናለሁ ስል አዎ መጽሐፍ ቅዱስ ተቀብለን ክርስቲያን ነኝ እምነቴ እንደሱ አይደለም። በምድር ላይ ከአንዱ ከእግዚአብሔር ልጅ በስተቀር የመፍትሄ መንገድና ሐሳብ እንደሌለና እግዚአብሔርም በልጁ እውነትን እንደፈጸመ ልጁም እውነት ሆኖ እንደተገለጠ አምናለሁ። ሌላ እውነት የለም። የመስቀሉ ቃል የመስቀሉ ሥራ ብቻ ነው እውነት። ከሱ በስተቀር እውነት ስለሌለ የእግዚአብሔር ቃል በክርስቶስ ኢየሱስ የተፈጸመው እርሱ እውነት ነው። ፋይናል ወርድ ነው። መጽደቅ ትፈልጋለህ? የዘላለም ሕይወት ማግኘት ትፈልጋለህ? ፋይናሉ እሱ ስለሆነ ክርስቶስ ኢየሱስን ተቀበል። በምድር ላይ በምትኖርበት ዘመን አሸናፊ የሆነ መኖር ትፈልጋለህ? የክርስቶስ ኢየሱስን የትንሣኤ መንፈስ በእምነት ያዝ። ባለጠጋ ሆነ መኖር ትፈልጋለህ? በምድር እያለህ በረከትም መብላት ትፈልጋለህ? የእግዚአብሔርን ቃል የእምነት መርሆች ተከተል። ከኃጢአት መንጻት ትፈልጋለህ? የልጁ የኢየሱስ ደም ከኃጢአት ያነጻሃል። መልአክ እንዲያገለግሉ ትፈልጋለህ? እግዚአብሔርን ፍራ። እግዚአብሔርን በመፍራት መላእክት ቀርበው ያገለግለዋል። በልዑል መጠጊያ ያለ ፍርሃት መኖር ትፈልጋለህ? በስሙ እመን፣ ስሙን ጥራ፣ ከክፉ ሁሉ ትድናለህ።
የጸና ግንብ ሆኖ ከፍ አርጎ ይከልልሃል። ከጠላቶች መሃል አውጥቶ ከፍ ያረጋሃል፣ ያርቀሃል። እግዚአብሔር አንተን በከፍታ ላይ አውጥቶ ጠላቶች በስር እንደ ተራ ነገር ያልፋሉ። ፋይናል ወርድ ነው የእግዚአብሔር ቃል። ራእይ መጽሐፍ ላይ ልውሰዳችሁና በራእይ መጽሐፍ ውስጥ ፋይናል ወርድ ሆኖ ከዙፋኑ የተነገረውን ቃል ልንገራችሁ። ራእይ ምዕራፍ 21 ቁጥር 5 በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ከእውነት ጋር እንዴት እንደሚያያዝ አመጣላችኋለሁ። ነገር ግን ይሄ ፋይናል ወርድ ከዙፋኑ የወጣ ወርድ ነው። በዙፋኑ ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ሁሉን አዲስ አደርጋለሁ። ኤቭሪቲንግ ቢካም ኒው ኒው ኤቭሪቲንግ ሁሉ ቀጠለና እንዲህ አለ፣ ለእኔም እነኚህ ቃሎች የታመኑና እውነተኛ ናቸውና ጻፍ አለኝ። ምን አለው? ለእኔም እነኚህ ቃሎች የታመኑና እውነተኛ ናቸውና ጻፍ አለኝ። እንዲህ ይሁን እስኪ ዮሐንስ ራእዩን እያየ ዙፋኑ ላይ የተቀመጠው ሲነግረው መጽሐፍ ጀመረ። ዮሐንስ ጻፈ። በዙፋኑ ላይ የተቀመጠው ምን ስላለው? እነሆ ሁሉን አዲስ አደርጋለሁ። ጻፈ። እውነተኛና የታመነ ነው። ጻፈ። አዲስ አደርጋለሁ፣ ሌላ የለም። አዲስ አደርጋለሁ የሚለው የታመነ እውነተኛ። ቀጠለና እነኚህ ቃሎች እውነተኛና የታመኑ ናቸውና ጻፍ አለኝ። ጻፍኩ አለኝም ተፈጽመዋል። ምን አለው? ተፈጽመዋል። አሁን አንድ ሰው የሚያስበው አንድ ቀን በዓለም ፍጻሜ፣ ዓለም ከተፈጸመ በኋላ ፍርድ ከሆነ በኋላ ዙፋን ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ ያለ ነው የሚመስለው። ለምን? ራእይ መጽሐፍ ምዕራፍ 21 ላይ ስለተጻፈ ወደፊት ያለ ይመስለዋል። መጽሐፉ ግን የሚለው ተፈጽሞአል፣ ተፈጽሞአል፣ ኢት ኢዝ ፊኒሽ፣ ተፈጽሟል፣ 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 አልቋል፣ ሆኗል። እሱን ነው የታመነና እውነተኛ እሱ ነው። ይሄ ወንጌል ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም ኢን ክራይስት ከሆነ አዲስ ፍጥረት ነው። በክርስቶስ ስትሆኑ ብቻ ነው አዲስ ፍጥረት መሆን የምትችሉት። በክርስቶስ እስካልሆናችሁ ድረስ አዲስ ፍጥረት መሆን አትችሉም። አዲስ ፍጥረት ወገኖቼ፣ እነሆ ሁሉን አዲስ አደርጋለሁ ያለው የታመነና እውነተኛው በክርስቶስ የተፈጸመው የእግዚአብሔር ቃል ነው። ራእይ መጽሐፍ ምዕራፍ 19 ቁጥር 9 እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብሎ ብለህ ጻፍ አለኝ። ወደ በጉ ሰርግ እራት የተጠሩ ማን ነው የሚጠራችሁ? ወንጌል። ወንጌል ነው ወደ በጉ ሰርግ የሚጠራችሁ። የበጉ ሰርግ እኛ ሙሽራ የምንሆንበት የተጠራችሁ ብሩካን ናችሁ። እናንተ ብፁዓን ናችሁ። የበጉ ሙሽራ ሆናችሁ በእግዚአብሔር የራት ግብዣ ላይ የምትገኙ እናንተ ብፁዓን ናችሁ። ቀጥሎ የሚለውን ስሙ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ።
ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ለሰግድለትም ከግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ። የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። የኢየሱስ ምስክር የትንቢት መንፈስ ነው። ምንድነው የትንቢት መንፈስ? የትንቢት መንፈስ ማለት ስለሚመጣው መናገር ነው። ስለሚመጣው ማወጅ ነው። ስለሚመጣው የእግዚአብሔር እቅድና ዓላማ አስቀድሞ ማስታወቅ ነው። ስለዚህ መጽሐፍ የሚለው የትንቢት መንፈስ የኢየሱስ ምስክር መንፈስ ነው። የኢየሱስ ምስክር መንፈስ ማለት ደግሞ ኢየሱስ የፈጸመው የወንጌል ሥራ ማለት ነው። የኢየሱስ ምስክር ሲባል ጌታ ኢየሱስ ምናምን ብለ የምትመሰክረው አይደለም። ኢየሱስ የመሰከረው በእርሱ የተፈጸመው የእግዚአብሔር ፈቃድ፣ ዓላማ፣ ቃል፣ ተስፋ፣ ትንቢት በኢየሱስ አሜንና አዎን የሆነው ማለት ነው። ወገኖቼ ወንጌል አመንን ብለን ሃይማኖት ውስጥ ስለ ተደበላለቅን ነው እንጂ የወንጌል እውነት በምድር ላይ ከምትኖርበት የሕይወት ተስፋ ያወጣሃል። የወንጌል እውነት ከጥበብና ከፍልስፍና ጥያቄ ያወጣሃል። የወንጌል እውነት ከሳይንስና ከቴክኖሎጂ ያወጣሃል። የወንጌል እውነት ከሃይማኖት ቤት ስርዓትና ከሕግ አድርግ አታድርግ፣ ነካ አልነካ፣ ትያዝ አትቅመስ ከሚለው ያወጣሃል። የወንጌል እውነት በምድር ላይ ከምትነግስበት ብልጽግናም፣ ኃይልም፣ ስልጣንም፣ ሐሳብም ያወጣሃል። ለምን እንደሚያወጣ ታውቃለህ? ወንጌልን በሰማኸው ቁጥር የሚነግርህ የኢየሱስ የመስቀል ሥራ አንድ አሮጌን ነገር አሳልፎ በእርሱ ትንሣኤ አዲስ ሕይወትና አዲስ ምዕራፍ እንደተጀመረ ይነግርሃል። ምን ብሎ? ሞትን ሽሮ አለመጥፋትና ሕይወትን በወንጌል ወደ ብርሃን አውጥቷል። ሞትን ሽሮ፣ ሞት ተሽሯል፣ ተሸንፏል። በሁሉ በእነኚህ ሁሉ ፕሮሰስ መጨረሻው ሞት ነው። የዚህ ዓለም ስርዓት መጨረሻው ሞት ነው። የነገር ሁሉ አካሄድ መጨረሻው ሞት ነው። ወንጌል ከሞት አልፎ ኢየሱስ ከሙታን በመነሳቱ ይልሃል። ወንጌል ኢየሱስ ከሙታን በመነሳቱ በአዲስ ሕይወት መመላለስ ይችላል ይላል። ስለማን ነው የሚመሰክርልህ? ስለ ኢየሱስ። ኢየሱስ በመስቀል ላይ በመሞቱ ዛሬ የምታያቸው እነኚህ ሁሉ በእርሱ የመስቀል ፍርድ ተፈርዶባቸዋል። አሁን አንተ እዚህ የምታየው ሞት ያልተፈረደበት ይመስላል። ኃጢአት ያልተፈረደበት ይመስላል። አዳም ያለ ክርስቶስ ያልተፈረደበት ይመስላል። ስታየው ንጉሥ አዳም አለ፣ ጠቢብ አዳም አለ፣ ሀብታም አዳም፣ ደሃ አዳም፣ በሽተኛ አዳም ምናምን፣ እነኚህ ሁሉ ያልተፈረደባቸው ይመስላል። አሁን ስታያቸው ነገሮች ያላለቁ ያልተጨረሱ ይመስላል። ሴጣን ዛሬ ኃይል ያለው ይመስላል። ኃይል ያለው በሽታ ዛሬ ስልጣን ያለው ይመስላል። ክብር ያለው ይመስላል። ብሔር፣ ቋንቋ፣ አገሮች፣ ቴክኖሎጂ፣ ሳይንስ አቅም ያለው ይመስላል ስታየው። ልክ ግን ወንጌል ውስጥ ስከተው ያልፋል፣ ይሻራል ይላል። በምን ስትል በኢየሱስ የመስቀል ሥራ ስለተፈረደባቸው ስለተወገዱ በክርስቶስ ትንሣኤ ያላገኙ ነገሮች ሁሉ
ይወገዳሉ ይሻራሉ ይላል። ይሄም ይገባው ማን ነው? እውነትን የተረዳ፣ እውነትን ያወቀ፣ እውነትን የተቀበለ። ወንጌል የኢየሱስ የፋይናል ወርድ እንደሆነ ያመነ ሰው ከኢየሱስ በስተቀር በዓለም ላይ የምታያቸው ክፉም ይሁኑ መልካም ነገሮች በእርሱ በሆነው ሥራ ውስጥ እንደሌሉ፣ መኖርም እንደማይችሉ፣ እንደማይገልጡም እንድታውቅ የሚደረግበት ነው። ስለዚህ አው ወንጌል ብለ ወንጌል ስታምን ብራዘር፣ ወንጌልን ስትቀበል የተቀበልከው የእግዚአብሔርን ፋይናል ትሩዝ ነው። ሌላ ምንም የተቀበልከው ነገር የለም። የእግዚአብሔር ፋይናል ትሩዝ ይሄ ነው። ማ ወንጌል ወንጌል ነው ፋይናል ትሩዝ። ወንጌል ነው የእግዚአብሔር አጀንዳ። ወንጌል ነው የእግዚአብሔር ሐሳብ። ወንጌል ነው የእግዚአብሔር እቅድ። የትኛው እቅድ? እንዲህ የሚለው ላሳይክ። ኤፌሶን መጽሐፍ ምዕራፍ 1 ላይ ኤፌሶን 1 እንዲህ ይላል ቁጥር 7 በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋው ጥበብና አይምሮን ሁሉ አበዛልን። በክርስቶስ ለማድረግ እንደወደደው እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። በዘመኑ ፍጻሜ ያደርግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ሰማ? ምንድነው በሰማይና በምድር ያለው ማድረግ የሚፈልገው? በክርስቶስ ለመጠቅለል። ይሄንን ሐሳብ በኢየሱስ ክርስቶስ በኩል በደሙ የሆነ ማስተሰየር ያርጎ አቁሞ በውድ ልጁ ሊያደርገው የፈቀደውን ፈቃዱን፣ ሐሳቡን፣ ድርጊቱን ፈጽሞታል። ቀጠለና እንዲህ አላቸው፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው አለና ቁጥር 13 እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እርሱም የርስታችን የሚመጣውን መያዣ ነው። እዚህ ጋውን ተቀብለነዋል። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። አየ እንዴት እንዳስቀመጠው፣ እንዴት እንደሚገልጠው። እውነት እኛ ጋር አሁን ያለ እንደ አምልኮት የሚመስል ነገር ግን የነገር ሁሉ ፋይናል የሆነው የእግዚአብሔር በሰማይም በምድርም ያለውን ሁሉ የሚጠቀልልበት የኢየሱስ ክርስቶስ ሥራ ነው። እኛ ጋር ሲደርስ ግን ወንጌል ሆኖ የእውነት ቃል ሆኖ ተገለለ። አሁን እኔ የተቀበልኩት ፋይናል ወርድ የእውነት ቃል የጌታዬ የኢየሱስ ክርስቶስ የእግዚአብሔርን ቃል በመስቀል ላይ የፈጸመበት ፋይናል ሥራ። አሁን እንዲህ ትላላችሁ አይደል? በፍርድ ቀን በመጨረሻው ዘመን ምንም መጨረሻ ዘመን ላይ የሚፈጠር ታሪክ የለም። መጨረሻ ዘመን ላይ የሚሆነው አንድ ነገር ነው፣ በመስቀል ላይ የተሰራው። ያመኑ በክርስቶስ ይጠቀለላሉ መጨረሻ ላይ፣ ያላመኑ በእሳቱ ይጠቀለላሉ። መጨረሻ ዘመን ላይ አካላዊ ድርጊት እንጂ እውነት የተፈጸመችው አሁን እኛ ጋር በወንጌል ሥርዓት ነው። አንድ እውነት ላሳያችሁ። ለምሳሌ አንድ ሰው እኔ
ዘላለም በፍርድ ቀን በግራ ነኝ በቀኝ ነኝ ብሎ ይጠይቀኛል። አሁን ነግራለሁ ፍርድ ቀን ምን አስጠበቀክ? አሁን እኔ ነግራለሁ በግራ ኮንክ በግራ በቀኝ ኮንክ በቀኝ ሚለውን እነግራለሁ። ነገም ደግሞ ካልተቀየርክ ያ መለኪያ ነገም ይሰራባል። አሁን ማለት ሁሌም አሁን ስለሆነ ማለት ነው። ዮሐንስ ወንጌል ምዕራፍ 3 የዮሐንስ ወንጌል ምዕራፍ 3 ቁጥር 17 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። አሁን እምነት ካለ በእግዚአብሔር ልጅ በኢየሱስ ክርስቶስ አይፈረድብህም። በፍርድ ቀን እንኳን አይፈረድብህ፣ ግን አሁኑኑ ከፍርድ አምልጣል። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በፍርድ ቀን የሚፈረድብህ ሰውዬ አሁን የተፈረደብህ። ምንም ሌላ ፋይናል ወርድ የለም። ይሄ ነው ፋይናል ወርድ። በእግዚአብሔር ልጅ ስም የማያምን በስሙ የማያምን በስሙ የማይጸልይ በስሙ የማያውጅ በስሙ የማይናገር በስሙ የማይኖር በእርሱ የሆነለትን የሕይወት ሥርዓት ፋይናል አድርጎ የማይቀበል ወንጌልን ያላመነ ማለት ነው። በሌላ አማርኛ አሁን ተፈርዶበታል። ዘላለም አሁን ኢየሱስን ብቀበል ስሙን ብጠራስ በአንዱ በእግዚአብሔር ልጅ ስም አምናለና አይፈረድብህም። አሁን አንተ እጅን ያለው ማለት ነው ዘላለም አይነት። ለምን? እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። አርነት ነው አይደል የሚያወጣህ? አርነት የሚያወጣህ እውነት ነው አይደል? እውነት ከሆነ አርነት የሚያወጣህ የምታውቀው እውነት ከፍርድ የምታመልጠው በኢየሱስ ነው ሚለውን ነው የምታውቀው። ከበሽታ የምትፈወሰው በኢየሱስ ነው። ከኃጢአት የምትነጻው በኢየሱስ ነው። ጌታ ኢየሱስ እንዲህ አለ፣ እኔ መንገድ እውነት ሕይወት ነኝ። ጌታ ኢየሱስ በእያንዳንዷ ትምህርት ውስጥ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ፣ ጸጋና እውነት ስበካለኝ፣ በቃ ሌላ ነገር አትስበካቸው። በዚህ በኮረና ከተያዙበት ነገር ወጥተው ወደ ሪቫይቫል ወደ እግዚአብሔር የሕይወት ሥርዓት ኢየሱስ በቤተ ክርስቲያን በሚስቱ ጎን መቀመጥ ይችል ዘንድ ለእርሱ ብቻ የተገባች ሙሉ ሐሳቧን ለእርሱ የሰጠች እንድትሆን ጸጋና እውነት ስበክ። እውነት ዛሬ ጀምር ያላችኋለሁ። እውነት ስለ ጸጋ አውርቼ ነበር አይደል? እቀጥላለሁ። ነገር ግን እውነት ስበክ፣ ጸጋና እውነት ስበክ። ሃሌሉያ። ጸጋና እውነት እንሰብክ ነው ኢየሱስ የጠራኝ። ይሄው እውነት እጃችሁ ላይ ያለ ወንጌል የማይለወጠው። ሃሌሉያ። የማይለወጠው ወንጌል ሞት የማይዘው ኃጢአት የማይዘው የዓለም ሥርዓት ብልጽግና ድህነት የማይዙት ይሄ ዝነኝነት ክብር የማይዘው የዓለም ፍልስፍና ጥበብ የማይዘው ወንጌል the final word of the throne የዙፋኑ የመጨረሻ ቃል። እነኚህ ቃሎች የታመኑና እውነተኛ ናቸው። ተፈጽሟል፣ ተፈጽሟል። በማ በክርስቶስ ሁሉ አዲስ ሆኗል። ለዚህ ነው አንተ ስታምን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ወንጌል የእውነት ገብቷችሁ ከሆነ እውነት ገብቷችሁ ከሆነ እውነትን አውቃችሁ ከሆነ
you never shake አትናወጡ በእንደዚህ አይነት ጊዜ አትናወጡ በእንደዚህ አይነት ሁኔታ አትፈሩም ሞት በር ላይ ቢቆም አትፈሩም እውነቱን ታውቁታላችሁ ከዚህ ስጋችሁ ስትወጡ ለዚህ ለፌክ ዓለም ጤዛ ለሆነ ሳር ክብሩ እንደ ሳር አበባ ለሆነ ሳሩ ይጠወልጋል አበባው ይረግፋል የጌታ ቃል ግን ለዘላለም ይኖራል አላለም እንዴ ጴጥሮስ ላንብበው ጴጥሮስ ያለው ስለዚህ ለዚህ ለፌክ ዓለም ድንጋጤ አይዛችሁ ለዚህ ፎርጅድ ለሞላበት ዛሬ አለ ስትሉት ነገ ለማይኖር ዓለም ተስፋት ቆርጡ እዩት ምን እንደሚል ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ጀምሮ ላንብብ እስከ 25 ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ በክርስቶስ አይደል ዳግመኛ የተወለደ ከማይጠፋ ዘር አይደል ዳግመኛ የተወለደ ለተቀበሉት በስሙ ለሚያምኑ አይደለም ዳግመውለት ስሙት ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል አበባው ይረግፋል የጌታ ቃል ግን ለዘላለም ይኖራል በወንጌል የሰበክንላችሁ ቃል ይህ ነው የጌታ ቃል ለዘላለም ይኖራል የቱ መጽሐፉ ነው አይደለም በወንጌል የሰበክንላችሁ ቃል የሙሴ ሕግ ነው አይደለም መጽሐፍ ቅዱስ ላይ ያሉ ታሪኮች ናቸው አይደለም በወንጌል የሰበክንላችሁ በክርስቶስ ኢየሱስ የተፈጸመው የእግዚአብሔር የተስፋ ቃል በእምነት የተቀበላችሁት እንደ አምልኮት ሥርዓት ግን ያዛችሁት እንደ አምልኮት ለሚመስል እውነት አይደል ያለው እንደ አምልኮት ለያዛችሁት ለዚህ እውነት ይሄ እውነት ለዘላለም ይኖራል እርሱን ነው በወንጌል የተቀበላችሁት ኢየሱስ በመስቀል ላይ ስለ ኃጢአታችን ሞተ እኛን ለማጽደቅ በሶስተኛው ቀን ከሙታን ተነሳ የሚለው የወንጌል ቃል ዘላለማዊ ቃል ነው ጸድቃችኋል ተባርካችኋል ተፈውሳችኋል በርሱ ቁስል ድናችኋል ፍርዳችሁ ተወግዷል ኃጢአታችሁ ተወግዷል ሞት ተሽሯል የሚለው ቃል የእውነት ቃል ነው በመስቀል ጠርቆ ከመንገድ አስወገዳቸው የሚለው ቃል የእውነት ቃል ነው በአብ ቀኝ ተቀምጣችኋል በርሱ ሆናችሁ የእግዚአብሔር ልጆች ሆናችኋል የሚለው ቃል የእውነት ቃል ነው የእውነት ቃል ነው በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ የሚለው የጌታችን የኢየሱስ ክርስቶስ ቃል የእውነት ቃል ነው ፋይናል ወርድ ነው ሌላ ቃል የለም ሌላ ተስፋ የለም ሌላ ኪዳን የለም ሌላ ለታምኑት የምትችሉት እናንተ ሊያጽናና የሚችል የለም የእውነት ቃል ነው እውነቱ ደግሞ አሸናፊ ነው እውነት ተፈጸመዋል በዙፋኑ ላይ የተቀመጠው ነው ያለው ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ጌታ በኢየሱስ እንጸልይ ሃሌሉያ ሻሬቫ ማላዶስ ይቤኬሊ ባዲያ ጌታ አምላኮ ያመሰግናለሁ ቃልህ እውነት ስለሆነ
ቃልህን ኢየሱስ አሜንና አሁን ስላደረገ ስለፈጸመ ስለተሰራ አዲስ የሚሸነፍ ሰይጣን የለም። ነገር ግን በመስቀል ላይ ሞትን ሽሮ በሞት ላይ ስልጣን ያለውን ዲያብሎስን እንዳስወገደው ጌታ ሆይ አዲስ በሽታ የለም። በመገረፉ ቁስል ተፈውሳችኋል። ደዌያችንን ተቀበለ፣ ሕመማችንን ተሸከመ። በእርሱ ቁስል እናንተ ተፈወሳችሁ። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ የሚለውን ቃል ኢየሱስ ስለፈጸመው በመፈጸሙ እውነት ስለሆነ ስለተፈጸመ ስለዚህ ስለተፈወስን መጽሐፍ ሲናገር እምነት ይሆንላችሁ ዘንድ እውነት ተሰበከላችሁ፣ ወንጌል ተሰበከላችሁ። በወንጌል የሰማነው ቃል እምነት ስለሆነልን በእምነት እንናገራለን፣ በእምነት እናወጃለን፣ በእምነት እንጸልያለን፣ በእምነት እናዛለን፣ በእምነት እንኖራለን፣ በእምነት እንሰብካለን፣ በእምነት እንፈወሳለን፣ በእምነት እንበለጸጋለን፣ በእምነት በነጻነት እንኖራለን፣ በእምነት እንቀደሳለን፣ በእምነት እንጸድቃለን። ለምን? እምነት እንዲሆንልን የኢየሱስ ወንጌል ተሰብኮልናል። የኢየሱስ ቃል ሥራው የፈጸመው የመስቀሉ ምስጢር ተሰብኮልናል። ሃሌሉያ! ኦ የስ! ጌታ ሆይ ስለ ጠቅላይ ሚኒስትራችን እጸልያለሁ። እውነትን በማወቅ በድፍረትና በእምነት እንዲሞላ እጸልያለሁ። እውነትን በማወቅ የማያልፍ ዘላለማዊ ኪዳንና ሥርዓት በእርሱ እንዲፈጸም ጸልያለሁ። እውነትን በማወቅ ለሰው ልጆች ሁሉ የሚሆን የመፍትሄ ጥበብ በእርሱ እንዲገለጥ ጸልያለሁ። እውነትን በማወቅ በነገር ሁሉ፣ በቃል ሁሉ፣ በእውቀት ሁሉ ሙሉ እንዲሆን ጸልያለሁ። እውነትን በማወቅ የተስፋን መንፈስ የታተመበትን የመንፈስ ቅዱስን ጥበብና ማስተዋል፣ ኃይልና መገለጥ፣ ትንቢትና ራእይ፣ ልሳንና መተርጎም ይሰጠው ዘንድ ጸልያለሁ። ጌታዊ እውነትን ግለጥ። ዓይኑን አብራ፣ ዓይኑን አብራ። በሚያልፍ ዓለም ላይ ሰው ልጆች ብርሃን የሚሆንበትን ምስጢርና ጥበብ ግለጥ። ኦ የስ ጂሰስ፣ እውነት ትገለጥ። ጌታ ሆይ ሚኒስትሮቻችንን፣ የክልል መሪዎቻችንን፣ በእያንዳንዱ ሃይማኖት ቤት ያሉ መሪዎቻችንን ጌታ ሆይ በመሪ ላይ የተወሰነ ነውና ሕይወት የሃይማኖት መሪዎችን አምነው የሚኖሩ ብዙ ሚሊዮን ቢሊየንስ ጌታ ሆይ መሪዎቻቸውን አምነው የሚገቡና የሚወጡ ብዙ ተማሪዎች፣ ብዙ ሕዝብ በመሪው ላይ ተደግፎ በአዋቂ ላይ ተደግፎ ሕይወቱን በመሪው ቃል ላይ መስርቶ የሚኖር ብዙ ሚሊዮን ሕዝብ አለና እውነት ስለ መሪዎቻችን ትገለጥ። የኢየሱስ ጉብኝት፣ የኢየሱስ ተስፋ፣ የኢየሱስ ኪዳን፣ የኢየሱስ መስቀል ለሃይማኖት መሪዎች ሕዝቡን ይዘው ወደዚህ ዘላለም ሕይወት ተስፋ
ከሞት የሚሻገር ከምድር ጥፋት የሚያልፍ ወደ እግዚአብሔር ልጅ ወደ ተፈጸመው የመስቀል ቃል መምጣት እንዲችሉ መሪዎችን አገኝ ጌታ ሆይ። አይናቸውን ክፈት እውነትን እንዲያውቁ ጋደላለው እንዳለ ጳውሎስ በኢየሱስም ለተማሩም ላልተማሩም እውነት ወንጌል ይገለጥ ዘንድ ጸልያለሁ። ጌታ ወይ በዚህ ተስፋ ኪዳን መሪዎች ይሞሉ፣ መሪዎች ይሞሉ፣ የሃይማኖት አባቶች ይሞሉ፣ የሰው ልጆች ሁሉ ይድኑ ዘንድ የሰው ልጆች ሁሉ ስለ ሰው ሞተሃልና ኢየሱስ ወደ ሰው ዓለም መጥተህ የሰውን ሕይወት ለማዳን ዋጋ ከፍለሃልና እውነትን ቀድመ ልትመሰክር ኢየሱስ በሥጋ ተገልጠሃልና እውነትን ለመመስከር መጥተሃልና ኢየሱስ ለጲላጦስ እንደተናገርክ እውነትን ልመሰክር ተወልጃለሁ እንዳልክ እውነትን ልመሰክር መጥቻለሁ እንዳልክ ኢየሱስ ጌታ ሆይ በአንተ የመስቀል ሥራ እውነት ተፈጽማለችና እውነት አልቃለችና በመገለጥ ሰማይ በሰው ልጆች መሃል ሆኗልና ስለ ሕዝብ መሪዎችን አንቃ፣ ስለ ሕዝብ መሪዎችን አንቃ፣ ስለ ሕዝብ መሪዎችን አንቃ። መሪዎች ይንቁ፣ ብርሃን ይሁንላቸው፣ ብርሃን ይሁንላቸው፣ ብርሃን ይሁንላቸው። ሞትን የተሻገረ የትንሣኤ ብስራት ይስሙ፣ ይስሙ። ጌታ አምላክ ሆይ እባክ እማልዳል፣ ስለ ሕዝብ እማልዳል። ጌታ ሆይ ሕዝብ አውቁምና ወደ ሞት የሚነዱ ናቸውና ቃልህን እንደሚል ጌታ ሆይ የዚህ ዓለም አምላክ ሐሳባቸውን ያሳወሩት እየሰሙኝ የማይሰሙኝ ጌታ ሆይ ቃሌን እየሰሙ የፋይናል ወርድህን ወንጌልን እውነትን እየሰሙ የማይመለሱ የቤተ ክርስቲያን መሪዎች እየሰሙ የማይሰሙ በገንዘብ አይምሯቸው የተያዘ በድርጅት ፍቅር የተያዘ በፍልስፍና የተያዘ የዚህ ዓለም አምላክ ሐሳባቸውን ያሳወረ የዚህ ዓለም አምላክ በሥጋ ምኞት በዓይን አምሮት ስለ ገንዘብ በሚሆን ትምክት ነፍሳቸውን የያዘ እንዲለቅ ጸልያለሁ። መጋረጃው ከላያቸው ይነሳ፣ መጋረጃው ከላያቸው ይነሳ፣ መጋረጃው ከላያቸው ይነሳ፣ በጌታ በኢየሱስ ስም ይነሳ፣ በጌታ በኢየሱስ ስም ይነሳ፣ ይነሳ። ጨለማው ይከፈፍ። በእውነት ይህ ዓለም የሚያልፍ እንደሆነ ፍጥረት እንደሚያልፍ እንደ ተሻረ በመስቀል ሁሉ እንዳለቀ በዙፋኑ ላይ የተቀመጠው ውሳኔውን እንዳሳወቀ የሚሆነው ሁሉ በእውነት ቃል ምስክርነት እንደሆነ ያውቁ ዘንድ አይናቸውን ክፈት፣ አይናቸውን ክፈት፣ በኢየሱስ ስም አይናቸው ይከፈት። የሚያስረዳ መልአክ ይላክላቸው፣ አስተማሪ ይላክ፣ ስለ ሕዝብ አስተማሪ ይላክ፣ ቃልህን የሚያስተምር ይላክ፣ ቃልህን የሚገልጥ ይላክ፣ ሕዝብህን የሚያባንን መልአክ ይላክ፣ ሕዝብህን ወንጌልን ብቻ ጸጋና እውነትን የሚያወራ መልአክ ይላክ። መንቃት ይሁን፣ መንቃት ይሁን፣ መንቃት ይሁን፣ በጌታ በኢየሱስ ስም መንቃት ይሁን፣ መንቃት ይሁን፣ ቤተ ክርስቲያን መንቃት ይሁን፣ ጸጋውንና እውነቱን ይዛ መንቃት ይሁን፣ መቆም ይሁን፣ መንቃት ይሁን፣ በኢየሱስ ስም ጸለይኩ፣ በኢየሱስ ስም ጸለይኩ።
መንቃት ሆና መንቃት ሆና መንቃት ሆና በጌታ በኢየሱስ ከኑጂ አምልኮት ሳይሆን እውነት እንዲያዛችሁ አመናችሁ መንቃት ሆኖል። እኛ ዓለም በመተይድበት ማንነት አንሄድ። ጌታ ኢየሱስ ጸጋና እውነት ሰበክን ያለኝ ለብዙዎቻችሁ መነሳት ምክንያት እንዲሆን ይሄንን ጸጋና እውነት በመስበክ ቀጥላለሁ። አምናለሁ እናንተ ዘንድ ኢየሱስ ትክክለኛ ስፍራውን ይይዛል። ሐሳባችሁ ለሱና ለጸጋው ብቻ ይሆናል፣ ለሌላ ነገር አይሆንም። ትኩረታችሁ ለሱና ለጸጋው ብቻ ይሆናል። ጊዜያዊ ማዕበል አናወጣን። ኢየሱስ ትንሣኤውን መስክረን እውነትን ገልጠን እናልፋለን። መኖራችን ስለ እውነት ብቻ ይሆናል። ስለሱም እንሞታለን፣ ስለሱም እንኖራለን። በሞትም በሕይወት ብኖርም ነው ያለው ጳውሎስ። ይህን ለሰው ሁሉ የሆነ መዳን እጃችሁ ላይ ያለው ወንጌል ሃይማኖት አይደለም፣ ቡድን አይደለም፣ ሰውን ሀብታም ማድረግ አይደለም፣ ጤነኛ ማድረግ አይደለም። እነሱ የእምነት መገለጦች ምስክር ናቸው። እውነቱ ግን ይሄ ዓለም ያልፋል። እውነቱ ለዘላለም ሕይወት ተስፋ እንደ እውነት ላለ እንደ አምልኮት ላለ እውነት አምልኮት የሚመስል ግን እውነት እሱ ነው።